ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? ዛሬ በጣም አሪፍና ወሳኝ ጉዳይ ይዘን መጣ ነው። አብሶ ለጀማሪዎች በጣም አሪፍና ወሳኝ ነገር ነው። ምንድነው ካላችሁኝ እንዴት አድርገን ነው በአጭር ጊዜው ሰብስክራይብ እና ዋች አወር በጣም ሰፊ ያለውን ቪዲዮ እንዴት አድርገን እንደምንለቅ ነው። ይህን ቪዲዮ ስልክ ከሆነ ዲስክቶፕ ሞድ ላይ ታደርጋላችሁ። ልክ እንደምታዩት ዲስክቶፕ ሳይት ላይ ታደርጋላችሁ። ዲስክቶፕ ሳይት ላይ ካደረጋችሁ ኮምፒውተርም ይቻላል። በጣም አሪፍ ነው። ምንድነው አሁን ዩቲዩብን አንድ ጊዜ ነክተን እንገባለን። ልክ እንደዚህ ያመጣልን። የቻናላችንን አይከን አንድ ጊዜ ክሊክ እናደርጋለን። ልክ እንደዚህ ያመጣልን። አሁን ደግሞ ወዴት ነው ዩር ቻናል የምትለዋን ልክ እንደምትመለከቱት ዩር ቻናል የምትለዋን አንድ ጊዜ ክሊክ እናደርጋለን ማለት ነው። ኦኬ ልክ እንደምትመለከቱት ይሄ አዲስ የከፈትኩት የዩቲዩብ ቻናሌ ነው። ኢትዮ ኢንስፓየር ቱዴይ ይላል። ይህ ቻናል ነው እንግዲህ አዲስ ለሆኑ ዩቲዩበሮች በጣም ጠቃሚ መረጃ ነው። ኦኬ ልክ እንደምታዩት ኢትዮ ኢንስፓየር ቱዴይ ነው። አሁን ምንድነው የምናደርገው? አሁን አሳያችኋለሁ ማለት ነው። ልክ እንደምትመለከቱት ይህ ፓርት ነው እንግዲህ አፕሎድ ቪዲዮ ይላል። አፕሎድ ቪዲዮ የሚለውን ቦታ አሁን ይህ ደግሞ ለምሳሌ ብዙ ጊዜ የምንጠቀምበት አፕሎድ ቪዲዮ የምናደርግበት ቦታ ሲሆን ይህም ቦታ እንደ አፕሎድ ቪዲዮ ይጠቅመናል። ለምሳሌ አሁን አሳያችኋለሁ። ልክ እንደምትመለከቱት ሁለት አይነት ኦፕሽኖች አሉ። አፕሎድ ቪዲዮ እና ጎ ላይቭ የሚል ፓርት ነው። አፕሎድ ቪዲዮ ያው ያስቀመጥነውን ፋይል አምጥተን የምንለቅበት ሲሆን ጎ ላይቭ ደግሞ 1000 ሰብስክራይበር እና 4000 ዋች አወር ሲኖረን የምንጋበት ክፍል ነው ማለት ነው። ይህ የምታዩትን አፕሎድ ቪዲዮ የሚለውን አንድ ጊዜ ክሊክ እናደርጋለን ማለት ነው። ልክ እንደዚህ ያመጣልናል። በዚህ ሰዓት ነው እንግዲህ ሁለት አይነት አማራጭ አለን። ድራግ አድርገን እንዳናመጣና ሰሌክት ፋይል አድርገን እንድናመጣ ያዘናል። እኛ ሰሌክት ፋይልን ስለምናደርግ ይህ ድራግ ፋይል የሚደረግበት ነው። ከስር ያለው ደግሞ ሰሌክት ፋይል አድርገን ከፋይሎች ውስጥ መርጠን የምናመጣበት ቦታ ነው ማለት ነው። እንግዲህ ሰሌክት ፋይል የምንለው አንድ ጊዜ ነካ አድርገን ከዛ ፋይላችን ውስጥ ገብተን ያስቀመጥነውን ቪዲዮ ይዘን እንመጣለን ማለት ነው። ልክ እንደዚህ አሁን አንድ ጊዜ ቪዲዮአችንን ክሊክ እናደርጋለን። ከዛ ደን የምትለውን አንድ ጊዜ እንጫናታለን ማለት ነው። ደን የምለውን አንድ ጊዜ እንጫነዋለን። ከዛም ልክ እንደምታዩት ያስገባልናል ማለት ነው። ቀጥታውን ወደ ቻናላችን መተናል። እንግዲህ እዚህ ነው ዋና ሴቲንጎችን የምናስተካክለው። እንግዲህ አሁን አሳያችኋለሁ። ይህ የላኛው ክፍል ወይም የምትመለከቱት የላኛው ክፍል አሁን እየተሰመረበት ያለው ይሄኛው ክፍል ነው። እንግዲህ ታይትል ወይም ርዕስ ለቪዲዮአችን የምንሰጥበት ክፍል ነው። አሁን ታይትል ሰጥተን እናያለን ማለት ነው። ከቪዲዮአችሁ ጋር የሚመጣጠን ታይትል ቢሰጡ በጣም ተመራጭ ነው። እናም ተፈላጊ የሆኑ ነገሮችን መጻፋችሁን እንዳትረሱ። ማለትም ርዕስ ሲሰጡ ወሳኝ አንኳር ሰው ሰርች አድርጎ ሊያገኝ የሚችላቸውን ነገሮች ብታስገቡበት በጣም ተመራጭ ነው። ልክ እንደዚህ እኔ ያስገብቻለሁ። አሁን ደግሞ በመቀጠል የሚያሳያችሁ ክፍል አለ። ይህ የምትመለከቱት ክፍል ከቪዲዮአችሁ ጋር ተያያዥ የሆኑ ጽሁፎችን ወይም ዲስክሪፕሽን ወይም ገለጻ የሚሰጡበት ክፍል ሲሆን ለቪዲዮአችሁ ተመሳሳይ ከቪዲዮአችሁ ጋር የሚመጣጠን ገለጻ የምትጽፉበት ቦታ ነው። በጣም አሪፍ ቦታ ነው። ቀጥለን ደግሞ የምንመለከተው ቴምኔል የሚባለውን ክፍል ነው። ይሄኛው ክፍል ሲሆን ቴምኔል ማለት ለቪዲዮአችሁ ልጣፍ ወይም ፎቶ ሊሆን የሚችል ነገር ቴምኔል የምታስገቡበት ቦታ ነው። ወይም ለቪዲዮአችሁ ገላጭ የሆነ ነገር የምታስቀምጡበት ፎቶ የምታስቀምጡበት ቦታ ነው ማለት ነው። እሱን አሰራር ደግሞ አንድ ቀን በግልጽ አሳያችኋለሁ። እዚች ጋር ልብ ልትሉ የሚገባው ዋናው ነገር ቴምኔል ሳይዛችሁ ወይም ሜጋባይት ሳይዙ 2 እና ከ2 ሜጋባይት የበለጠ አለመሆኑን ማረጋገጥ ይኖርባችኋል ማለት ነው። ልክ እንደምታዩት እኔ ለእናንተ ለማሳየት ከ2 ሜጋባይት በላይ ስላደረግኩ አልቀበልም ብሎኛል። እንግዲህ ቴምኔልን አልተቀበለኝም። እንግዲህ አንድ ቀን ደግሞ ቪዲዮ ሰራላችኋለሁ እንዴት እንደሚገባ። ልክ አሁን ምንድነው የሚያደርገው? እሱ ራሱ ድራግ አድርጎ ያወጣውን ቴምኔል እቀበላለሁ ማለት ነው። ዩቲዩብ ጥቅሙ እንደዛ ነው። እሱ ራሱ ቴምኔል ስለሚያወጣልን ከዛ መምረጥ እንችላለን ማለት ነው። ከቪዲዮአችን መሃል ስለምመርጥ ቀጥለን የምናየው ፕሌሊስት የሚለውን ክፍል ሲሆን
ፕሌሊስት ማለት በጣም ጠቃሚ ነገር ነው። አሁን ገብተን እናሳያለን። ለምሳሌ እዚች ጋር ኢንተርቴይንመንት ነው ያለው። አሁን እየለቀቁ ያለው ደግሞ ቪዲዮ ኢዱኬሽናል ስለሆነ ምንድነው የሚያደርገው ነው አሁን የሚያሳያችሁ። እዚች ጋር ኒው ፕሌሊስት የሚል ነገር አለ። ክሬት እናደርጋለን። ኒው ፕሌሊስትን አንድ ጊዜ ክሊክ ስናደርግ እንደዚህ አይነት ክፍል ያመጣልናል። እዚች ጋር ነው እንግዲህ ዋናውን ቴም ምንድነው አላማው ወይም ምንድነው ያዝናናል ወይስ ያስተምራል የሚለው ነገር ኢንተርቴይንመንት ውስጥ ጽፈን ሰሌክት እናደርጋለን። አንድ ጊዜ ጻፋችሁት ኢንተርቴይንመንት ለረጅም ጊዜ ይጠቅማችኋል ማለት ነው። አሁን ደግሞ የሚያሳያችሁ ክፍል ይህ የታችኛው ክፍል ሲሆን ፓብሊክ የምናደርግበት ቦታ ነው። ይህ ኢንተርቴይንመንት ይህ ወይም ኢዱኬሽናል የሆነው ክፍል ፓብሊክ ካልሆነ መጥፎ ነው። ከዛ ክሬት እንላለን። ክሬት እናደርጋለን። ክሬት ስናደርግ ይህ እንደምትመለከቱት ኢንተርቴይንመንት ብቻውን ነበረ፣ ቅድም አንድ ተጨምሯል፣ ሁለት ሆኖልናል ማለት ነው። ሁለት ፕሌሊስት ተከፈተ ማለት ነው። አሁን ኢዱኬሽናል ተጨምሯል ሌላኛው ማለት ነው፣ ልክ እንደምታዩት። ከዛ በኋላ ኢዱኬሽናል ላይ ክሊክ እናደርግና ደን እንላለን። ከስር እንደምትመለከቱት ደን የምትለዋን ክፍል አንድ ጊዜ ክሊክ እናደርጋለን ማለት ነው። ፓብሊክ ላይ ካልሆነ ብዙ ጊዜ ፕሌሊስታችሁ ፕራይቬት ከሆነ በጣም ጉዳት አለው፣ ምክንያቱም ቪዲዮአችሁ አይታይላችሁም። ቀጥለን የምንመለከተው ኦዲየንስ የሚለውን ክፍል ሲሆን ይህ የምትመለከቱትን አሁን ከላይ እንደምትመለከቱት ልክ አሁን መስመሩም እንደሚያሳያችሁ ይህ ክፍል ኦዲየንስ የሚለው ክፍል ሲሆን ማን ተመልካች እንዲያይላችሁ ትፈልጋላችሁ ነው። ዋናና ዋና ቦታ ይህ ቦታ ነው። ኮሜንት እንድጻፍላችሁ እንዳይጻፍላችሁ የሚያደርግ ዋናው ክፍል ይህ ስለሆነ በጥንቃቄ ማየት ይገባችኋል። ለዛም ሁለት ኦፕሽን አለ። ኢትስ ሜድ ፎር ኪድ እና ኖ ኢትስ ሜድ ፎር ኪድ የምትል ቦታ አለች። እኛ ኖ ማለታችንን እርግጠኛ መሆን አለብን፣ ምክንያቱም ኮሜንት አይጻፍልንም የስ ካረግን ማለት ነው። ኖ ማለት አለብን። ከዛም በመቀጠል ኤጅ ሪስትሪክሽን የምትል ክፍል አለች። ልክ እንደምትመለከቱት ቀጥሎ ያለው ክፍል ኤጅ ሪስትሪክሽን የሚል ሲሆን ኤጅ ሪስትሪክሽንንም በደንብ መቆጣጠር ያለብን ክፍል ነው። ከዛ ኤጅ ሪስትሪክሽን አንድ ጊዜ ክሊክ እናደርጋለን። ቀስተዋለች። ከዛ ወደታች ያመለክተናል። ከዛም ኖ ማለታችንን እዚህም እርግጠኛ ልንሆን ይገባል ማለት ነው። ወሳኝ ፓርት ስለሆነ ማለት ነው መቆጣጠር ይኖርብናል። ቀጥሎ ያለውን ክፍል ደግሞ አሁን አሳያችኋለሁ። ቀጥሎ ያለው ክፍል ሾው ሞር የሚል ክፍል ሲሆን ልክ እንደምትመለከቱት ሾው ሞር የምትለዋን ደግሞ አሁንም አንድ ጊዜ ክሊክ እናደርጋታለን ማለት ነው። ክሊክ ስናደርግ ልክ ወደታች እንደዚህ አይነት ነገሮች ይመጡልናል። በጣም ሰፊ ኦፕሽኖች ናቸው። እዚህ ነው በጣም ወሳኝ ሴቲንጎችን ማስተካከል ያለብን ማለት ነው። አሁን ይህ ክፍል ምንድን ነው? ይህ ክፍል ታግ የሚባለው ክፍል ሲሆን ታግ ላይ ምንድን ነው መጻፍ ያለብን? ታግ ላይ ከቪዲዮአችን ጋር ተያያዥ የሆኑ ነገሮችን መጻፍ ግድ ይለናል። ምክንያቱም ቪዲዮአችን በእነዛ ቃላት ሰርች ሲደረግ በፍጥነት ቶሎ እንዲመጣልንና ከፊት እንዲወጣ ያደርግልናል ማለት ነው። በጣም ጠቃሚ ኦፕሽን ነው። በጣም ተጠቀሙት። ለምሳሌ እኔ አሁን አንዳንድ ታጎችን ጽፋለሁ። ታጎች ከጻፋችሁ በኋላ ኢንተር የምትለዋን መጫናችሁን እንዳትረሱ። ኢንተር ካላረጋችሁ ይበላሽባችኋል ማለት ነው። ያለበለዛ ዝም ብሎ የተጻፈ ነገር ነው የሚሆን። ልክ እንደምታዩት ታጎች ተጽፈውልኛል። ኮፒ አድርጌ ሌላ ጊዜ መጠቀም እችላለሁ። ለጊዜው ግን እንደዚህ እናልፈዋለን። አሁን ወደ ታች ስንወርድ ደግሞ የሚመጣልን ክፍል አለ። ይህ የምትመለከቱት ክፍል ካታጎሪ የሚባለው ሲሆን ካታጎሪ በጣም ጠቃሚ ነው። ምንድነው ዩቲዩብ ምንድነው የሚለው? ምንድነው ማስተማሪያው ይህ ቪዲዮ ይለናል። ፒፕል ብሎግ ነው፣ ኤዱኬሽናል ነው፣ ኢንተርቴይንመንት ነው፣ ፋኒ ምናምን፣ ትራቭል ኤንድ አለ፣ በጣም ጌሚንግ ነው፣ ምንድነው እያለ ይጠይቀናል። እኛ ደግሞ ኤዱኬሽናል ስለሆነ ኤዱኬሽን ላይ እናደርግና ከዛ እናልፈዋለን ማለት ነው። ከዛ በመቀጠል ይህ የምትመለከቱት ክፍል ቪዲዮ ኤሌመንት ሲሆን በጣም አሪፍ ክፍል ነው። ዋች አወር በጣም ያስጨምራል። ግን ይህ የመጀመሪያችን ቪዲዮ ስለሆነ ይህን ነገር መጠቀም በቂ ሊሆንልን አይችልም። ምክንያቱም ቪዲዮአችን ገና መለቀቁ ስለሆነ ቪዲዮ ስለሌለን ሪኮመንድ አናስደርግም ማለት ነው። ይሄን ቦታ በሰፊው ሌላ ክፍል ላይ ወይም ሌላ ቪዲዮ ላይ ሰራላችኋለሁ። ቀጥሎ ያለው ቼክ የሚባለው ክፍል ሲሆን ኮፒራይት አለ ወይም የለም ብሎ ቼክ አድርጎ የሚነግረን ቦታ ነው ማለት ነው። አሁን ለኔ ቪዲዮ ኖት ኢሹ ፋውንድ ስለሚል ራይት አድርጎልኛል። ቀጥለን የመጨረሻው ስቴፕ የምንለው ደግሞ ይሄኛው ክፍል ሲሆን ቪዲዮአችንን ለዩቲዩብ ድረገጽ የምንለቅበት ክፍል ነው ማለት ነው። ቪዲዮአችን የሚለቀቀው ይህኛው ክፍል ላይ ሲሆን ይህ ክፍል በጣም ወሳኝ ነው። መቆጣጠር ያለብን ክፍልም ይህ ነው። እንደምታዩት ለምሳሌ ፕራይቬት፣ አንሊስትድ እና ፓብሊክ ይላል። ፕራይቬት ማለት ለግል ማድረግ ሲሆን አንሊስትድ ደግሞ በሆነ ወቅት ላይ ዩቲዩብ ከተለቀቀ በኋላ ኮፒራይት እያለ ስለነበር አንሊስትድ ላይ ማድረግ ኮፒራይት ቆይቶ ሲመጣ ዲሌት ለማድረግ ቀላል የሚሆንልን መንገድ ነው። ፓብሊክ ላይ ማድረግ ደግሞ በአጠቃላይ ለዩቲዩብ ማህበረሰብ መልቀቅ ማለት ነው። ፓብሊክ ላይ ማድረግ
ቪው እንዲታይልኝ ሰፊ ድርሻ የሚያደርግልን ክፍል ነው ማለት ነው። እንግዲህ ልክ እንደምታዩት ፓብሊክ ይህ ነው፣ በጣም ይጠቅመናል። ቀጥለን ደግሞ የምንመለከተው ክፍል አለ። ይህ ከጫፍ ላይ ሪካርደሩ ትንሽ እየሸፈነው ስለሆነ ነው። ፓብሊሽ የሚባል ቦታ አለ። ፓብሊሽ ማለት ይህ ክፍል ስኬጁል የሚባለው ክፍል ሲሆን ስኬጁል ማድረግ ደግሞ በየትኛው ሰዓትና በየትኛው ወቅት ላይ ቪዲዮ ይለቀቅ የሚለው ቦታ ነው። ይህ እናንተ ኢንተርኔት ኮኔክሽን ሳትከፍቱ የምትለቁበት ክፍል ነው። ኢንተርኔት ኮኔክሽን ሳትጠቀሙ ነገ ላይ ለመልቀቅ ካሰባችሁ በየትኛው ጊዜ መልቀቅ እንዳለባችሁ አስባችሁ የምትለቁበት ክፍል ነው ማለት ነው። ቀጥለን ደግሞ የምንመለከተው ክፍል አለ። እናንተ ስትወስኑ ይህ ፓብሊሽ የሚለውን ቦታ ትነካላችሁ ማለት ነው። ከዛም ፓብሊሽ ስታደርጉ ወደ ዩቲዩብ ድረገጽ አሁን ቪዲዮ ገብቷል ማለት ነው። ይህ የምትመለከቱትን ባር ያመጣላችኋል ወይም ይህ ፔጅ ይከፈትላችኋል። ይህ ፔጅ ምንድን ነው? አሁን ላሳያችሁ። ይህ ሌላኛው ቪዲዮችን ሲሆን ከስር በኩል ደግሞ የተሰመረበት እሱ ራሱ ለቪዲዮ ጀነሬት አድርጎ የሰጠን ሊንክ ነው። ያንን ተጭነን ወደ ሶሻል ሚዲያ እና ወደ ተለያዩ ድረገጾች መልቀቅ እንችላለን ማለት ነው። አይ ሆፕ የዛሬው ቪዲዮ በጣም እንደጠቀማችሁ ተስፋ አደርጋለሁ። በሌላና በአዲስ ርዕስ እስክንገናኝ ድረስ ቻው ቻው።